የእግዚአብሔር አብ ፍቅር ያለልኝ ዋቀየው የጌታችን ኢየሱስ ክርስቶስ ጸጋ ያለልኝ ክርስቶስ ኢየሱስ የመንፈስ ቅዱስ አንድነትና ህብረት ከሁላችሁ ጋር ይሁን። እግዚአብሔር ፈቅዶ ዋቀየው ፈቅዶ ዛሬ ከአንድ ስፍራ የእግዚአብሔርን ቃል እንነጋገራለን። ዶቶኮ ሰገሌ ዋቀየው ነኝ ድባና ሆሌ ድባ በጥሞና የእግዚአብሔርን ቃል እንድታደምጡ እንመክራቸዋለን። ታስገቢ ዳንዱ ቢዋቀየው ከረቄ ፈተን የእግዚአብሔር ስም የተመሰገነ ይሁን። መቃ ዋቀየው ከንገለቴ ፈሚያታ በዚህን ሰዓትና ጊዜ ልባችን ለእግዚአብሔር ቃል እናዘጋጃለን። ይሮሆነ ከይሰ ድቢ ዋቀየው ለጴ ገኘን ይቆጴስ ቃሉ ለአፋችንና ለልባችን ቅርብ ነው ይላል የእግዚአብሔር ቃል ስናገር ድቢ ዋቀየ ረዱበቱ ድቢን ዋቀየዳ አፋን ኬኛ ለጴ ገኘ ይሆዳ ይላ እግዚአብሔር በአንድም በሌላም ይናገራል። ሰው ግን አስተውልም ይላል ዋቀየ ከራ አዳገራን ተኮን ስለማይስን ድባት አንገሩ ንበቱ ይላ። ስለዚህ ወደ ማስተዋሉ ባለጠግነት እንድንገባ እንጸልያለን። ራፊስ ገራው በእና ሰሉጋት ተከገሉት ይፍኒካራ እግዚአብሔር አምላካችንና አባታችን ነው። በኢየሱስም ተባረክ። የዋቀየው አባገኛ ገለን ሲፈታው ያስተምራቸው ዘንድ መልካሙ መንፈስን ሰጣቸው ተብሎ እንደተጻፈ ከሳን ፐርሲ ሶፍራሳ ሰጋሪ ከነ ጀለም ይቀበል የሚያስተምረ መልካሙ ያንተ መንፈስ ሰጠን እንኒን ፐርሲ ሶፍራ ከኒ ጋር እንፋላታ ለተናገሩን ለሰሙ የሚያስፈልግ ያንተ ጸጋ በኢየሱስ ስም ለቀቅ አንደበቱ ፍስከነ ገውፍስከን በርባች ሰው አያንኬ ገደለ እግዚአብሔር ታላቅነቴ በኢየሱስ ስም ገለጠ። ዋቀየው ጉድንኬ አምላክ በመለኮታዊ ቃሌ በኢየሱስ ስም ተገለጠ። ዋቀው ማኬቲን ሙላጥ ይህንን ቃል የሚሰሙ ሰዎች ሁሉ የተባረኩ ይሁኑ። ከነከነጋን ነው እንዲህ ከኔ በማናታ የቀንበራቸው ማነቆሎ ተሰበረ ይሁን። አንጆን ሳኒ ከንጨብያተው እስራታቸው በኢየሱስ ስም ይበጠስ። ኢዳን ሳኒ ከንኮተሚያተው የልባቸው ቋጠሮ በኢየሱስ ስም ፈታ። መቃጎፍታይ ሲለጴ አለጴ ሳኒ ከኔ የታመሙ ሰዎች በኢየሱስ ስም ይፈወሱ። መቃጎፍታይ ሲወርቁ ተተናፈየ በተለይ እስራት ውስጥ ያለ እስራታቸው ከእስራታቸው ይፈቱ። ኢዳዳ ገራከ ሰወረጀ ለመቃየሱስ ሲን ዳሳኒ ተከኔ ከመነ ክፉ በኢየሱስ ስም ተመታዩን። አፍሮማን ከርኩ ተሚያተው ይህንን ቃል የምንዋጋን የሚገዳደር መንፈስ በኢየሱስ ስም ተወጋ ይሁን። በአራቱ ማዕዘናት እኛንና ወገኖቻችን የምንዋጋ መንፈስ በኢየሱስ ስም ተወጋ ይሁን። የትኛው ማለት የጠላት ተግዳሮት በኢየሱስ ስም ይፍረስ። የሰይጣን ሀሳብ በኢየሱስ ስም ይፍረስ። በእግዚአብሔር ሀሳብ ለምነሳ ከፍ ያለ የሰው ሀሳብ በኢየሱስ ስም ይፍረስ። ያደ ዋቀየው ረተከንከው ያዲ ቃ ኢየሱስ ክርስቶስን ከንዲገመያ አንተ ብቻ ከፍ ብለህ ታይ። ዋቀየው ትድዋ ሙለድ በመንፈስ ሰማቱ በትናገኙ አፎረከቲን ሳሚን ኩንሆ ሚጣግናርከቲ በመንፈስ ሰማቱ በትናገኙ አፎረከቲኒቲ ሳሚን ኩንሆ እጅም በራሩትን ባወጋጅ ተብሎ እንደተጻፈ ሀርክ ከንከዳ ወፈበርሳ ወራና ጀለን ይከበረፈን በመንፈስ ይፕሮግራሙ በትን ያገኘ ይሁን። አፉረከቲን ሰከንታን ኩሚድ አገራ ከናርገት ያለ የወገኖች ልብ በኢየሱስ ስም ተቆጣጠር። ለጴው ቦሎ ተቆቲ መቃይስን ኡንፋት አስተዋይ ልቦናን ስጣቸው። ለጴው በና ከኒክ መንግስት ይባረክ። ወቱማንከ አይብፈው ቃሉን ተርትርልን ዱፒከ ኖፊክ የቃል ደጆችና በሮች በኢየሱስ ስም ይከፈቱ። በናን ዱፒከቲ ኑፈከነ ስለሁሉም ነገር ተመስገን። መቃጎፍታ ከኢየሱስ ዘንድ በኢየሱስ ጌታ ስም መቃጎፍታ ኢየሱስ አሜን። የአምላካችን የእግዚአብሔር ስም ብሩክ ይሁን። ዛሬ የምናየው የእግዚአብሔር ቃል አረረብ ይዋቀየው ከነን ይላል። የገባችሁ የክርስቶስ ኢየሱስ ሰላም ከሁላችሁ ጋር ይሁን። ወርሰንተን ነጋን ክርስቶስ ኢየሱስ እንደገሰን ደውቃታ። ዛሬ የእግዚአብሔርን ቃል የምናየው አረረብ ይዋቀየው ከነን ይላል። የማርቆስ ወንጌል ወንጌላ ማርቆስ ምዕራፍ 9 በቆና ሰከል ከ2 እስከ 13 ያለው ነው። ለማቲያን ከቁጥር 7 ከንጀሩላ ማርክ ቻፕተር 9 ቨርስ 2 ስሩ 13 በጌታ በኢየሱስ ስም አነባለሁ። ከስድስት ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብን ዮሐንስንም ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ፣ ልብሱም አንጸባረቀ፣ አጣብም በምድር ላይ እንደዛ ሊያነጣው እስከማይችል በጣም ነጭ ሆነ።
ኤልያስና ሙሴም ታዩአቸው ከኢየሱስም ጋር ይነጋገሩ ነበር። ጴጥሮስም መልሶ ኢየሱስን መምህር ሆይ በዚህ መሆን ለእኛ መልካም ነውና አንድ ለአንተ አንድም ለሙሴ አንድም ለኤልያስ ሶስት ዳሶችን እንስራ አለው። እጅግ ስለፈሩ የምለውን አያውቅም ነበር። ደመናም መጥቶ ጋረዳቸው። ከደመናውም የሚወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ድንገትም ዞሮ ሲመለከቱ ከእነርሱ ጋር ከኢየሱስ ብቻ በቀር ማንንም አላዩም። ከተራራውም ሲወርዱ የሰው ልጅ ከሙታን እስኪነሳ ድረስ ያዩትን ለማንም እንዳይነግሩ አዘዛቸው። ቃሉንም ይዞ ከሙታን መነሳት ምንድን ነው እያሉ እርስ በርሳቸው ተጠያየቁ። እነርሱም ኤልያስን አስቀድሞ ልመጣ እንዲገባ ጻፎ ስለምን ይላሉ ብለው ጠየቁት። እርሱም መልሶ ኤልያስማ አስቀድሞ ይመጣል፣ ሁሉንም ያቀናናል፣ ስለ ሰው ልጅም እንዴት ተብሎ ተጽፏል፣ ብዙ መከራ እንዲቀበል እንድናቅም። ነገር ግን እላቸዋለሁ ኤልያስ ደግሞ መጥቷል፣ ስለ እርሱም እንደ ተጻፈ የወደዱትን ሁሉ አደረጉበት አላቸው ይላል። ኦሮሚፋንስ እንድብሳ ወንጌለ ማርቆስ በቆና ሰገል ለኮብሰ ለማ አመኮር ሰሊት ጉያ ጃ ቦዴስ ኢየሱስ ጴጥሮስ ያዕቆብን ዮሐንስን ፉደቴ ኦል ገራ ጋራ ዴራ ተኮት ቆባት ሳን ባሴ እኒ ቢፋ ኦል ፍነሳቲን እሳነት ሙለቴ ኡፈንሳስ ሚጭቱን ለፈራ አከስ ጨለቅሲሱ አከን ደንደኘቲ አዲ ጨለቅሳቶ ተኤ ኤልያስ ሙሴን አችትላ ሳንት ሙለቴኒ ኢየሱስ ወጅን ዱባቻ ቱረኒ ጴጥሮስ ግዱት ያበርሲሳ አስተርገሙን ከኛ ተምጋሪዳ ኮታ ስት ጎዶ ሰዲ ቶኮ ሲፍ ቶኮ ሙሴ ዳፍ ቶኮ ኤልያስ ፊን ጃረ ጀዴ ኢየሱስ ስት ዱባቴ በርቶኒ ሱኒ ባዬ ሶዳተኒ ዋን ቱረኒ ፊ እን ማላከ ዱበቱ እምቤኩ ቱሬ የሙስ ዱመስ ዱፌ ሁንዱ መሳኒቱ ኡፍሴ ሰገሌንስ ዱመስቸ ኬሳ ዱበቴ ኩንል መኮ ኢሳን አንጃለዱ ኢሳዳ ጋጀዴ በርቶኒ በተሉ መሰና ናኖ ሳነ የሙላለኒ ኢየሱስ ድዋ ኦብረት ተርገመሌ ዴቤኒ ነመ ተኮዩ አችትን አርግኔ ኢሳን ጋርቸራቱ ገድቡት ጅረኒ ኢየሱስ እንልምነማ ዱኤ ወረዱአን ኬሰቱቱ እንከይን ዋን እርግተን ነመ ተኮትዩ ንምና ጀዴ በርቶተሳ አቦም ኢሳን ሞዱ ቢሳ ፍረተኒ ወርዱአን ኬሳ ከውን ማል አኒ ጀደኒ ወልጋፈተን አቹማንስ ማሊፍ በርሲሶኒ ሴራ ኤልያስ ዱረፉት ታአጀዱ ጀደኒ ኢየሱስን ጋፈተን ኢየሱስ ደብሴ ዋኑንዱማ እዶት ደብሱዳፍ ኤልያስ ዱራን ዱርሴን ንፋ ሌቲ አተው ዩመሌ እርምነማ ባዬ ይጳቹብ ጅራ ቱፈተሙ ፍስ ጅራ ጀደሜ ዋይኮት ፈተምት ጫፈሜሬ አንገሩ እስንትንማ ኤልያስ ዱፌራ አቁሙ ዋይሳቲፍ ጫፈ ሜጅሩ ትስ ጀሬን ቶኮ ዋኑ መጃለተን እሰረት ራወተኒ እሳን ጀዴል። በዚህ ስፍራ ላይ የእግዚአብሔር ቃል እንደምናገረው እንደካትልቢ ዋቀየው ቅድበት ጌታ ኢየሱስ ክርስቶስ ወደ 12 አዋራት ነበሩ። ወፍታንከኝ ኢየሱስ ገራ ወርቶ ተገረ ቁዳ ለማቀበት ነው ወይም ደቀ መዛሙርቱ 12 ነበሩ። ቡከቡቶ ተ ክርስቶስ ገራ ቁዳ ለማጥሩ ግን በዚህ ስፍራ ስናይ ገሩዶ ግራቴሮ ላሉ ሶስቱም ብቻ ወስደዋቸው ሄደ። ለምሳሌ ወፍራቴው ለባይ ቁጥሩ ሁለት ላይ እንደዚህ ይላል ለቆም ስለማራታከች ከስድስት ቀንም በኋላ ይላል ውያጃ ፖንቴ ኢየሱስ ጴጥሮስና ያዕቆብን ዮሐንስን ይዞ ኢየሱስ ጴጥሮስ ይፊ ዮሐንስ ይፊ ያዕቆብ ይፍራት ወደ ረጅም ተራራ ብቻቸውን አወጣቸው። ገራ ጋር እራት ቆባሳን ይፍራት ይሁን በጣም ያስፈራል። ባየንም ስለዳስ እንኳን ተራራ ዳገት መውጣት ያስቸግራል። ጋራ ሚቲቲ
ራውሌ ደሙን ባየነ መቁፋታ በጣም ምገርማችሁ ማን ባየዚን ኢቡ ጴጥሮስ ያዕቆብን እነዚህ ሰዎች ይዞ ወረከነ ፍላቴቲዩ ወደ ረጅም ተራራ ገረጋራ ዴራት ሌሎች አሉ። ምናልባት እነሱ ምን ብለው ያስባሉ መሰላችሁ? ታሪ እኛ ለምን እንፈጋለን ሌሎቹ ይያሉ ብለው ያስባሉ። ኖ ኖ ማኒካም ብራን ትጅራይ ነው ማለፈት እጂ ወልባሬቹ ዝንደንደውታ ከ12ቱ 3 ዘጠኞቹ ቀርተዋል። ወርሰ ገሊያ ባኒሮችራ ግን 3ቱን ይዞ ወደ ተራራ ወደ ረጅም ተራራ ያላራሱ ወርሰ ደኑ ፍላቴ ተወረጋራ ዴራቴ ተራራ እኮ ያደክማል። ሁሉን መደጠብ ሲሳ ብቻቸውን አወጣቸዋል። ኦባዛኒ ብለ ይዴ ነጀ ከዛ በኋላ ምን ሆነ መሰላቸው? ሳምፖል ደማል ሲንት በቃ ሲንት በቃ ከተራራ መውጣት በኋላ ምን ሆነ መሰላቸው? ኤጋ ታበረባኒ ቦዴ ማልታይ ሲንት በቃ በፊታቸው ተለወጠ ይላል። ሁለሳይ ድራትን ጅጅራ እስካሁን ደስ ያው ስጋ ይለብሳል ሌላ ነገር አልተለወጠ ድንቅና ታምራትን ይሰራል። ነገር ግን እንደዚህ ተለውጣው አቅም ኩያብራይ ድንቄ ስኒዮ ጀታ ለሞተ ሲንፈይ ዘገሩ አካካናታ ይምበ ልብስ እንደዚህ ይላል። ልብሱ ማንጸባረቀ ይላል። ወያንሳ ሲኒ ኢፊ የልብሱን ደግሞ ማንጸባረቅ በሚንደው የገለጸ መሰላቸው? ኢፎ ወያሳ ማማሊ ሙልሲ ሲፈካ በዚህ ምድር ላይ ያለው አጣቢ እንደዚህ ሊያነጻው እንደስከማይችል ድረስ አዲ ካንከላን ቀምነ በየለፋ ካና ራጀቻ ካካና ቴፕስ እንደዙ ነጭ ነው ይላል። በጣም ነጭ ነበር ይላል። ባይ አዲት ላይ ይላል። ድሮ የሚያቁት ኢየሱስ አልመ በጣም ተለወጠባቸው። ድሮን ከምበከን ኢየሱስ ሰድሪ ረባየ ራደተ ይሆነ ምን መሰለ ከብዙ ከተራራ ጉዞ በኋላ ነበር። ኩኒስሞ እርገ ተበረውል ባኒ ወዴዳቸው ከዛ በኋላ ሳምቦዴ ሌላ ነገር አዩ። ዋን ነብር አርገ ኤልያስና ሙሴ ኤልያስ ይዳፍ ሙሴ ድሮ እነዚህ ሰዎች ኤልያስና ሙሴን በህጋቸውን የሚያቆት ድራኒ ኤልያስ ሙሴ ሰረከ ሰጥበኩ ማለት ነው። አሁን ግን ፊል ለፊት አዩት። አማገሩ ፉል ድራ ታርገ በጣም የሚገርም ነው። ባየ ነው ማለት ከክርስቶስ መለወጥ በኋላ እደ ክርስቶስ እጅ ነው የሚቦደ ሙሴና ሙሴቢ ኤልያስ ታዩአቸው። ኤልያስ ነው ያርገባ በጣም ምገርም ድንቅና ታምር ነበር። ባየዋን ማለት ድንቅ ጉዳትሩ ከዛ በኋላ ሳምቦዴ እነዚህ ሰዎች ምን እናጋገሩ ነበር? አጀርኩ ማልድድበት ይፈቃል ንኚ የሞቱ ነበሩ። በታሪካቸው ሞቷል። ሳንጎሊ ድራኒ አካሴና ትድወኒ ግን ከሙሴ ሙሴና ኤልያስ ከክርስቶስ ኢየሱስ ጋር ሲነጋገሩ ነበር። አታው ማለት ሙሴና ኤልያስ ሙሴ ቪሊያሲ ትወልድ ድብታ እንደጋ ሙሴና ኤልያስ ከክርስቶስ ኢየሱስ ጋር ይነጋገሩ ነበር። ሙሴ ቪሊያስ ወልድ ድብታ ነው ትራ በቃ ፊት ለፊት ነው ቃል ሌላ ነገር አይደለም። ፉለድ ረጠጨ ግን ምን ብሎ እንደምነጋገሩ አታው ማለት አቁም ማርጅ ላይ ከዱበታን እንደጋ ግን እነዚህ ሰዎች ምን አይቷል? አይገሩ ጀርኩ ማለት ገኔሩ ኤልያስና ሙሴን አይቷል። ኤልያስ ይብሙሴ አርገኔ ሌሎች ዳቅ መዛሙርት ያያላዩትን እርግም ሆኖ ድካን ካን ነገርትዩ እነሱ አዩት። ሳንኒ አርገን በጣም የሚገርም መገለጥ ነው። ሙለታ ነባየነ ማሊቡል ጴጥሮስን መልሶ ጴጥሮስ ዝደብዘትዩ ኢየሱስን መምሮ በዚህ መሆን ለኛ መልካም ነው አለ። ፓርሲስ አስተርገሙን ከኛ ጋር ደስ ላላ ማይን ወጥ የሚወደው ሙሴ ነኝ። ሙሴ ነው መጃለቱ በእስራኤል ዘንድ የተወደደው ሙሴ እስራኤል ቡከቲ ሙሴ ጃለታ ነው። በጣም ብርቱ ነብይ ሆኖ ኤልያስን ቡራጂ ጭማቴ ኤልያስን ሳይሞት በስጋ ወደ ሰማይ አረገውን ቱንዶ ኢኔ አካንመቲ ኢኔ ከምፍራተ ሜካ ስላየ ምን አለ አናባናር ገማ ለኛ በዚህ መሆን መልካም ነው አለ። አስተር ገሙን ገኛ ጋር ይደረ በቃ ለዘላለም እዚህ እንኑር አለ። ባራባራ ናስ ማጅራን ነው። ስለዚህ ምን አለ ካራፊስ ማጅረን አንድ ዳስ እንስራ አለ። ወደ ሰዲ ጃረ አንደኛው
ለሙሴ ቶኮ ሙሴ ራፊ ሌላው ደግሞ ቶኮሞ ለኤልያስ ቶኮሞ ለኤልያስ ራፊ ሶስተኛ ደግሞ ለኢየሱስ ንሰለፋራሞ ኢየሱስ ይፈ በቃ ሰጋው ነው በቃ ደስ ይያላቸው ለዘላለም ያሸበሸቡ አጭጅራተኔ ገመቹ ራምፋ ለዘላለም ደስ እየተሰኙ በረብራኔ ገመቹ ለመኖር ፈልጎ ነበር ጅራቹ በርባዴ በጣም ይገርም አንድ አንድ መገለጦች እኮ እንደዛ ያዝናናሉ የሩቶኮቶኮ አከካናቲጋ ሙንዳኔ ቶኮቶኮ በጣም ይገርም ነው ገመቼ ነው ማገመቼ ሰዎች እነዚህ ሰዎች ያርኩን ከሌሎች ደቀ መዛሙርት አርገሞቶ ረካን ተለይቶ ይንን መገለጥ አዩት ኢሳኒ ራደባኒ ሙሉ ተከናርገን በጣም ይገርማችሁ ማለት መገለጥ ለሁሉ ሰው ላይ መጣ ይችላል ባየዋስኒ ሙለኒ ነሙ እንዳል ፉዲ ዝረንዳ ለኔ ሳይገለጥ ለሌላ ለምን ተገለጠ አትበሉ እቱና ፈኒ ፊንማ ብራት ፊ ማሪ ሙለተን ጀሪና ሶሶችን ብቻቸውን ይዘው አወጣቸው ለሶስቱ ተገልጦ ጀራከና ሰደም ፍራቴትዩ ለዘጠኞቹ ምስጥን አልተገለጠም አናሞቶ ወረሰገሊፍ ገሩ አንኩን ዮካኔ ተደራሱ ብናገሩ እነሱ አቆም tutti mani yor con imbe san amunum qijet no memeselacho inamanani yor enessu gun yayutun aytwal san garwan argar argen egziaber kefekede endeza no megeretin emiyasayo yo akaya haye mega akakan adamu letekatterga betam ferru baye sodatan ye kibru menzebarek ketenessa o ulfinasasa alqisalfinasa egziaber kibr seretegelete ulfinni waqayo amuletef libsu nechno oyan sadi ከሞታን የተነሳው ሙሴ መጣ ዱዋከ ሳንጋ ሙሴ ንጅራ ሳይሞት በህይወት ያደረገውም ኤልያስም ወደነሱ ወደ ክርስቶስ ቀርቦ የተነጋገረ ስለነበር እንዲወዝሞ እንቱን ዲፍራተ መስነይ ኃይለኛ ድንቅና ታምራት ነበር ኤልያስ ቸቱሬ ድንቅና ታምራት ነበር ድንቂቱ ከዚህ የተነሳ ምን እንደተፈሩ ይላል እጅክ ፈሩ ይላል በጣም ያስፈራል ካላራንከን ከይታ አከም ሱራተን ጅራ ፓቸ ሱራተን ጅራ ስጋለ ባሸ ስለሆነ እንደዚህ ያነ መገለጽ ሲሆን በጣም ያስፈራል ለምን ፎልፈታይ ስዋንቶ ተረት ሙሉ ለተከናሳና ይሱደንዳ ከዛ ሳምቦል አሁን ደሞ ሌላ ደመና መጣ ያይሶ ካነቦ ደማሞ ዱሜ ሶልፍናል ደመና መጣ አሁን ደሞ ዱሜ ሰደበ ማማ እሱ ደሞ ሌላ ነው እኔ ማዳ ደመና መጥቶ ጋረዳቸው ይላል ዱሜ ስልፈዩ ኢሳን ተጉገ ደመናው መጥቶ ደሞ ጋረዳቸው ዱሜ ስልፈም ሳና ጉገ ከደመናው ደሞ ድምጽ ሰሞት ዱሜ ሰከሰተ ሞተ ገለለጋ ልብ አድርጉት ያዳንከባ ጌታ ኢየሱስ ክርስቶስ ከሙሴን ሙሴና ኤልያስ ከክርስቶስ ጋር ሲነጋገሩ ምንም ድምጽ አልሰሙም ወጣንከ ኢየሱስ ይፊ ሙሴ ፍሊያስ ሮሳኖ ሊናዛን እንደ ሰገለስ ጀራን አገኝ ደመናው ስመጣ ግን ሙሴ ጋር ፈገሩ ድምጽ መጣ ሰገለ ትሩፊ ሁሉ ግዜ የግዚያ ከእግዚአብሔር ዘንድ ደመና ስመጣ ምን አለ ድምጽ አለው የራውንድ ማዱ በሲ ዋቀየ ወከና ረፈ ሰገለ ይቀፋ ሁሉ ግዜ መንፈስ ቅዱስ ስመጣ ድምጽ አለው የራውንድ ማ አፍርቁልቁል ረፉ ሰገለ ትጅራ ዝም ብለን መንፈስ ቅዱስን አንደርማይን ማድረግ አንችልም ዝቅ ማድረግ አንችልም ጫልስኔ አፍሮቁልቁሉ ገድቡስ እንደ ደመናው ስመጣ ድምጽ አለ ወመስሉምና ሰገለቱ ጅራ ለሰው ምገባ ድምጽ አለ ለማፍከንገል ሰገለቱ ጅራ የኤልያስ መታየት ለሰው ላይ ገባ ይችላል አርገሙን ኤልያሲ ለማፊ ሙላቹ ለማፊ ገሉዲ ሱዳንዳ የሙሴ ማየት ለሰው ሰው ላይ ድምጽ አልመጣም ሞላቹ ሙሴራፊ ነማፊ ሰገለይ ነፍ ግን ደመና ስመጣ ድምጽ መጣ ገሩዱ መስጋፈርፌ ሰገለይ ትርፍ ከደመና ውስጥ አንድ ድምጽ መጣ ዱመስቸ ከሳቲ ሰገለይ ተቆጥረፍ እንደዚህ የምል ድምጽ ካና ሰገለይ ከስጨ እንደዚህ ይላል ከስጨ የሚወደው ልጄ ይህ ነው እርሱ ስሙት አለ ለሞኒ ማላገር ደሰነት ኤልያስን አይቷል ኤልያስን አርገኒሩ ሙሴን አይቷል ሙሴ አርገኒሩ ግን ምን አለ አጣማሌ ዳስ ሰርታችሁ እዚህ ተቀመጡ አላለም ጎዶ ጃራ ዶካታ አንጀ የሚወደው ልጄ እርሱንና እርሱን ስሙት አለ ኢልማቆሰን ጃለዱ ኢሰከናቲ ኢሰረጋ የእግዚአብሔር አው ድምጽ ነው ሰገሪ አባ የመንፈስ ቅዱስ ድምጽ ነው ሰገሪ አፍሮዋ ቀየውት የሚወደው ልጄ ይህ ነው ኢልማቆን ጃለዶ ኢሰከና እርሱን ስሙት አለ ኢሰረጋ ኤልያስን ስሙት አለ ኤልያስን አጋንጀን
እዛ ያያችሁን ሙሴን ስሙ አላለም። ሙሴ ደግ ፈጣንጀን የሚወደው ልጅ እርሱ ነውና ኢየሱስን ስሙ አለ። ከነ ያለት ኢልማቆቲ ይሰረጋ በጣም ምገርም ነው። ባይዝኒ ድንገትም ዞሮ ሰመለከቱ የሮ ገለገለን ይላል። ከነሱ ጋር ከኢየሱስ ብቻ በቀር ሌላ ነገር የለም። ኢሳን ቡኬ ኢየሱስ ራ ካለ ፈቀን ብራን እንጂ አቤት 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 ቅዠት መሰለ። ቀድም ሌላ ነገር አይተዋል። ስላዋን ብራ አርገን ኤልያስን አይተዋል። ፊት ለፊት አዩ። ኤልያስን ፉል ድረት አርገን እንጨባበጣለን ብሎ ሲያስቡም አልቀረም። አርከሰ ቀምነቱ ጅላን ያዱን ሳይንም ነቸው። ሙሴንም አይተዋል። ሙሴ ሰርገን ይሁ ከዛ በኋላ ደመና መጣና ሳቦደዱ መስል ፈትዩ ሁሉ ነገር ጠፋ። በቃውን ዋን ነገር ብራን እንበተች ሁሉ ወደ ቦታ ተመለሰ። ዋው እንዲደስተ ይበጭ ሙሴ ወደ ቦታው ተመለሰ። ሙሴ ዶሳት ደብየ ኤልያስም ወደ ቦታው ተመለሰ። ኤልያስ ዶሳት ደብየ ደመናው ወደ ቦታው ተመለሰ። ዱመስል ደብደ ዶሳት ደብየ ማን ብቻ ቀረ መሰላችሁ? ማልዱ ዋጣፈ ኢየሱስ ብቻ። ኢየሱስ ዱዋጣፈ ደግሞ ምን የሚወደው ልጅ እርሱ ነውና እርሱን ስሙት። ሰዩሞ ኤልማኮ ሰንጃለርኮ ይሳራ ይሰረጋ ቀለኛ ትልቁ ነገር እርሱን መስማት ነው። ዋን ጉዳን ነው ቲቪ ይስመረገው። ዛሬ ወገኖች ሌላ ነገር መስማት አትሄዱ። ፕሮቶኮራ ዋን ብራረገው እንደብና እግዚአብሔር ነቢያትን ሰጥቶናል። ዋቀዮ ራጆተኑ ከነራ ሐዋርያትን ሰጥቶናል። ገሞተኑ ከነራ ቄስ ቄስ ሃውስ ቄሶችን ፓስተሮችን ለኛ ሰጥቷል። ነገር ግን የእግዚአብሔር ቃል ሲናገር ጋታው ማለት ቢዋቀየ ከመጣ ኢየሱስን ስሙት ነው አለ። ኢየሱስን አጋአ ሌላ ነገር አትስሙ ወገኖቼ። ዋን ነገር ባን ነገር አፍሮተኮ ኢየሱስን ስሙት። ኢየሱስን አጋአ የሚወደው ልጅ እንንጃል ኢልሞክ እርሱ ነውና እርሱን ስሙት አለ። ይሰራጋአ ሌላ ነገር አንስማ ወገኖቼ። ዋን ነገር ብራን ነገኝ ቦለተኮ ፓስተሮችን አንስማቸው። ልቦተን ነገኝ ይህ ማለት እግዚአብሔር በእነሱ አልፎ ሲናገር አንስማ ማለት አይደለም። እንጆኒ ወጋይሳን እንደርፈተ የሞደበቱን አገኙ የጨው እቲ ግን ከክርስቶስ ጋር አናወዳድራቸው። ክርስቶስ ይወጀል ቡኬን ፍኑ የጨ ማንንም ሰው ከክርስቶስ ጋር አናስተካክልም። እኛ ማለ ክርስቶስ ቡኬት ፍዱን ቀም ሙሴና ኤልያስን ጋር ራሱ ከክርስቶስ ጋር አናስተካክልም። ሙሴ ኤልያስን ይዩ ክርስቶስ ቡኬ ፍዱን ቀም እንኳን ያውኑ የዘመኑ ሰዎች ናማፎኒ ምቴት የጨ በመንፈስ በኃይል በትክክል የእግዚአብሔር አጀንዳ ጨርሶ ሰርቶ የጨርሱትን ሙሴና ኤልያስ ራሱ እንድንሰማ እግዚአብሔር አልሰጠንም። እነን እድል አልሰጠንም። ኦር ስርት ያደዋ ቀየው ጀታኒ ራውተ ሙሴ ኤልያስን ይዩ ዳገውቱን ታይን ክርስቶስን አቀረጋ ለኛ ትልቅ ለኛ አንድ ትእዛዝ ሰጥቶናል። ኑኒ ፍገሩ ቀጀል ፈማ ኢየሱስን መስማት ነው። ኢየሱስን ዳገው ለአዲስ ክዳን ከኳራ ከሰጠ ኢየሱስን መስማት ነው። ኢየሱስን ነገው የሚያዋጣን ኢየሱስን መስማት ነው። አንኑባዙ ኢየሱስን ነገው ትልቁ መገለጥ ኢየሱስን መስማት ነው። ሙላኒ ጉዳን ኢየሱስን ነገው ከመገለጥ የሚያልፍ ሙላ ተረጋን ተባልፋት ከነቢያት የሚበልጥ ራጆ ተረጋን ጫል ከህግ የሚበልጥ ሴረጋን ጫል ከነቢይ የሚበልጥ ራጂ ካን ጫል ኢየሱስን መስማት ነው። ኢየሱስን ነገው ኢየሱስ ራሱ እንደዚህ አለ። ኢየሱስ ፈሳፉ ቀጀ ምን ልታወሪ እዚህ ምድር መጣችኋል እያለ ነበር። ዶከና ማለት ጉዳል ፍተኒ ይጀደ ነብይ ልታዩ መጣችኋል አለ። ራጂ ላሉ ፍተኒ እነውም ከነብይ የሚበልጥ አለ። ነሚ ከራጂ ረጫል ከነብይ የሚበልጥ እዚህ አለ አለ። ከራጂ ረጫል ዶከና ጀረ እርሱም የናዝረቱ ኢየሱስ ነው። እንሲሞ ኢየሱስ ለማናዝረት ይላል። አንድ ስለ ሰሎሞንም መጣና ወይ ሰሎሞን ሲማከሉ በቴ ንግስት አዘብ የሰሎሞንን ዝና ሰምታ ከምድር ዳር መጣ ይችላል። ሞቲን አዘብ ወይ ኦጉማ ሰሎሞን ነገሰቶ አንዳራ ለባራት ከዛ እንደዚህ አለ ከሰሎሞን የሚበልጥ እዚህ አለ ያለ ሰሎሞን ረካን ጫሉ አስጀረጀ የናዝሬቱ ኢየሱስ ኢየሱስ ለናዝሬት እርሱ ከሰለሞን የሚበልጥ እንኒ ሰለሞን እንቀጫሉ እንቆቅልሽን የሚፈታ ሂቦከኒኩ የውስጥን እንቆቅልሽ የሚፈታ
ይቦገ ሰገዲ ካሪ የህይወትን እንቆቅልሽ የሚፈታ ይቦጅነኛ ከካኒኩ የነገርን እንቆቅልሽ የሚፈታ ይቦረክና ከቲ ካኒኩ ከሰለሞን ምበልጥ እዚ ያለ ሰለሞን ብለቀን ጣሉ አስጅራ እርሱም የናዝረቱ ኢየሱስ ነው እንስ ኢየሱስ ነው ናዝረት ጅራ አንዳንድ ሰዎች ስማቸው ሰለሞን ናቸው ግን ችግሩን እየፈቱ አይደለም ለሞን ተቆጥቆ ማቃንሳን ይለ ሰለሞን ዳ ፈክናይ ጉገሩ እንደንዳ ግን ከሰለሞን ምበልጥ እዚ ያለ ከሮ ሰለሞን ረካንጫሎ አስጅራ ከሰለሞን ምበልጥ ውስጥ ይሻለ ከሰለሞን ረጫሎ ከሰከጅ ረባለ ከሰለሞን ምበልጥ ውስጥ ያለ ከሰለሞን ረጫሎ ባለሰቆ ከሰከጅ ከሰለሞን ምበልጥ በዘመናው ቤተክርስቲያን ውስጥ አለ ከሰለሞን ረጫሎ ወልዳ ክርስቲያን አባራሰና ዓለም ያላወቀች ቢለፋ ከንበን ያው የተማሩት ያላወቁት ወሪ በርተን ለከንበን ሃያላን ያላወቁት ጉዱን ለከንበን ከሰለሞን ምበልጥ አለ ሰለሞን ረከንጫሉ ኒጅራ እንቆቅልሽ ነው የሚፈታ ህቦው እንደከኒኩ ችግሩን የሚፈታ ረክነከኒኩ ውስብስብ ነገርን የሚፈታ ወአንተ ረክዛ ከንታ ይከሪኩ ኢየሱስ አለ ኢየሱስ ኒጅራ እርሱን ብቻ ስማ ኢሰዱ ዋረገ እርሱን ብቻ ስሚ ኢስማ ቢዱዋረገ ባለቴቆ ኢየሱስ በቂ ነው ኢየሱስ ጋራ ከምንም በላይ በቂ ነው ካውንዱ ማራዩ ጋራ በቂ ነው ያ ኢየሱስ በቂያችን ነው ኢየሱስ ጋር ከኛ ኢየሱስ ካለን ነገር ሁሉ በቂ ነው ኢየሱስ ይወጅራተ ዋውንዲንጋ ዋንቲ ኩንዱንቱ ጋራ ኢየሱስ በቂያችን ነው ኢየሱስ ጋር ከኛ ከብለ እግዚአብሔር ይሁን ዋቀየት ፍልፍና ጣ ከዛ ወረዱ ከዛ ወደኔ ይቦዋል ከብለ እግዚአብሔር ይሁን ዋቀየት ፍልፍና ጣ እንምስጥ ተናገር ይሄንን ነገር ተንሳስ ከመንደስ ምንም አትናገሩ አለ አማዱአቦ ከኡቲ ዋንተ ካንዱበት ናይ ሁልጊዜ እግዚአብሔር ተናገረን መነገለጥ አንናገርም እንደፈለግን አንናገርም አይሮንዱማ ዋን ሙለተዋቀ ግዜ አለው መገለጥን ለመናገር ግዜ አለው ሙለተሰደባችሁ ራፊራቱ ጅ መንገድ አለው ከራቱ ጅ አንድ እግዚአብሔር ተናገረው ነገር አንናገርም ይሮቶከቱ አዋቀ ይዱበት እንደባል በሂደት ነው መንናገረው ራጀላ አንድ በግዜው ነው መንናገረው ይሮሳት ይዱበል መገረጥ እንደዛ ሰው እንደስላል ሙለኒ ያው ከስቴ ጋር መገረጥ ማለት አንዳንድ ማጋለጥም አይደለም ሙለታ የጩል ያው ተቆጥቆ ሙልሱስ ቢቲ መገረጥ ማለት የእግዚአብሔር ክብር ነገርን መሰወር ነው ይላል ፍኒዋ ከዮራ አንተ ኦክሱዳ የነገስታ ክብር ግን ነገርን መግለጥ ነው ፍኒ ሞቶ ታገሩራ አንተ ሙልሱዳ ይላል የእግዚአብሔር ክብር ግን ነገርን መሰወር ነው ኦልፍኒ ዋቀዮ ገርቡኑ ዋንቶታም ኦክሱ ክብር ለእግዚአብሔር ይሁን ዋቀዮ ትፍልፍና ታው ከዛ ሳም እንደዚህ ብሎ ተናገሩ አከስረ ይደባ ከዛ ጋር ሊያሲን አይተዋል አጭቲ ሊያሲን አርገኒሮ ከዛ ገርሞ እንዳይደናገሩ አማሞ ገርሳው ቆላ እንዴት ነው ጻፎች ኤልያስ ጋር አስቀድሞ ይመጣል የተባለው በሚልኪያስ ላይ ተናገረው ትንቢት ነበር አታሚ ኤልያስ ድርሴ ፈቃንጀረም ይበረፈም ይጅራ በርግት ትንቢት ነበር እንደዚህም ስሬዳ ራጂ ሚልኪያስ ረትግበት ይጅራው አንተ ቆይ መጥቼ ምድርን በእርግማን እንዳልመታ ይላል ዴቤድ ፈብየ ለፋራሳን ከርኩነፍ ነብዩ ኤልያስን ልክላቸዋለሁ ይላል ራጂቼ ኤልያስ ሲፋና ልከከለ እርሱ ያባቶችን ልብ ወደ ልጆች እኒ ለጵያ ቦታ የልጆችን ልብ ደግሞ ወደ አባቶች የሚመልስ ነው ይላል ለጵያ ቦታ ገረ ልጆ ገረ ጆለት ጆ ለጵ ጆለ ገረ አባታት ሰደብ ዙረ ዛጋ ያዩት ኤልያስ መሰላቸው አጭት ሳርገን ኤልያስ አይደለም በቃ ይመጣል ብሎ ያሰቡ ውስጣቸው ያው እርሾ ስላለ በቃ ራጨቲን ዝን ጅራብቲ እሰጋኒ እሰከና ጅን ምክራቱም የፈሪሳን ትምህርት ነበር በርሲ ዘፈርሶታ ስቷን ትሪ ኤልያስ አስቀድሞ ይመጣል ብሎ ይጣባቁ ነበር ኤልያስ ዱሴን ፈጀረኒ ኤጋቱረ እንደዚህ ያሉ ክርስቶስን ያጣጣሉ አከሰረኒ ክርስቶስን ገቡሳ እግዚአብሔር ያላከውን ኤልያስ ራሱ አልተቀበሉት ወቃዩ ሰኤጌ ሰርገመን በጣም ይገርማቹ ኤልያስ እነሱ የምጠብቁት ኤልያስ የብሉ ክዳን ኤልያስ ሳይሆን አይሰሳኔ ገን ሳ ካኮሞፋ ኤልያስ መጥምቁ ዮሐንስን ነው ዮሐንስ ጮጳ ጌታ ክርስቶስ እንደዚህ አለ ወፍታን ከኢየሱስ አከስተ ኤልያስ ደሞ መጥቷል አለ ኤልያስ ሞልፈ የወደዱትን አደረጉበት ይላል ዋን በርባሪ ረጥቶ ጀታኛ እነሱ እኮ ገና ሌላ የብሉይ ክዳን ኤልያስ የሚመጣላቸው መስላቸዋል ኤልያስ ሰከቁ ሞፋቱ ቆፈጀኔ እኮ በጣም ይገርማችሁ ግን ገሩዋን ባይስኒ እግዚአብሔር ያለው ኤልያስ የአዲስ ክዳን ኤልያስ ዋቀዮን ኤልያስ ዋቀዮ ጀዴ መጥምቁ ዮሐንስ ነበር
ዮሐንስ ጩባ መጥምቁ ዮሐንስ ስመጣ ግን አልተቀበሉትም። ያ ዮሐንስ ጩባ አይረዱ ፈምራት የወደዱትን አደረጉበት ላል ዋን በርባደን ረቶ ጀታን ይጀላ። ከዛ ማልፎ ጌታ ኢየሱስ ክርስቶስ ራሱ አልተቀበሉትም። ሰደዋር ምቴ ጎፍታ ሲን ፈራል። ጌታ ኢየሱስ ክርስቶስ ራሱ ብዙ መከራ እንደሚቀበል ተናገራቸው። ጎፍታ አንከ ኢየሱስ አከረ ከባየ ለፒናባየ ፍራቹ ለንደው ብዙን ጊዜ እቺ ምድር በቃ ትንቢትን ቶሎ አይቀበሉም። ኢሮባየ ቢይ ለፋጉኒ ደፌ ድብዋ ቀዩከን ራጂ ምፍረቱ በተለያየ መንገድ በተሳሳተ መንገድ ነው ቀራዶ ጎጎራር ግዜ ካለፈ በኋላ ነው የምረዳው። እርገደ በርፋቴ ቦዴት ይሁበት ግን አንድ ነገር አለ ሩዋን ተቆቱ ይጀ የሚወደው ልጄ እርሱ ነውና እርሱን ስሙት ላል ካንጃለል ሙጫቆ ኢልማኮ ኢሰራጋ ኢየሱስን ንስማ ኢየሱስን ይደገኝ ከመገለጥ በላይ ሙለተ ጫላ ከትንቢት በላይ ራጂ ጫላ ኢየሱስን ንስማ ኢየሱስን ይደገኝ ኢየሱስን ስሙ ኢየሱስን አጋ ሰውን አትስሙ ነማን አገይፈትና በዚህ ዘመን ሰውን እየሰማ ገደል እየገባ ነው። ባረከነ ከይሰራ ምን ማድረግ አገይፈቻ ነማን ወልራ ኢየሱስን ብቻ ስማ ለያቡ አጅራ ኢየሱስን ዱዋራ ኢየሱስን ከሰማ ወደ ህይወት ወደና ትሄዳለ። ኢየሱስ ይወነገ ይወደገ ይሰገረ ጅረኛ ከራጅረኛ ረደ እኔ መንገድ እውነትም ህይወትም ነኛለ አኒ ከራዱ ጋር ስጨ ከኔ በቀር ወደ አብ የሚወስድ ከኔ በቀር ወደ አብ የሚወስድ የለም አለ። አነራ ከረፈገራ አባት ከንገስ እንጂ አለቀ ማለት ነው። ለማይረጀቹራ ከክርስቶስ ውጪ ክርስቶስን አለ ከክርስቶስ ውቀና ውጪ አንድ ሰው ክርስቶስን ሳይቀበል ለምትኮ ክርስቶስ ግን ፍራጅ ወደ እግዚአብሔር መንግስት ለገባ እንደማይችል ገረሞቱ ማዋቀት ገሉካ እንደንደኝ ኢየሱስ ራሱ ተናግሯል። ኢየሱስ ፍዝብበት ይጅራ ከበለ እግዚአብሔር ይሁን ማቀየ ፍልፍናታ የሚወደው ልጅ እርሱ ነውና ካንጃለል ኢልማኮ እርሱን ስሙ ታ ኢሰራጋ አጀ ኢየሱስን እንስማ ኢየሱስን ማንንም አንስማ ከዋዋ ካምራን ነገኝ። አንዳንድ ጊዜ ህዝቡ እኮ የፖለቲካ ሰዎችን እየሰማ ችግር እየፈጠረ ነው። የተቆጠቆ ነው ሞኒ ወና ሞተስ ያደረገው ዳራክና በዚህ ዘመን ሰዎች አክቲቪስቶችን እየሰሙ ነው። ሞኒ ሮማ ከሰጥቲ ወራ ሚዲያ ካና ራከረ አዋጣም ዘረጌ ፈቶችላ እንኳን አክቲቪስቶች ወራ እንኳን ያገር መሪዎች ወራ በየቡቻኒ ወካኒ ሞራ ሚዲያ ራዶበተኒ እንደም በመንፈሳዊ ስም የምጠሩ ሰዎችን መስማት ያለብንም አፉራው ረዋማን ይደገውን ቀፍናቸው መስማት ያለብን አንድና አንድ ነው። ከነገውቀም ተቆጥቆ ኢየሱስን ብቻ ነው ኢየሱስን ነገውቀም ቃሉ ዛሬ ምናገር ምንድነው ድብኝ ዋቀዩ ጋኛረን ድብኝ ኢየሱስን እንስማ ኢየሱስን ይደገይ ቃሉን እንስማ ቢሰረገፈን የስጋ ለባሽን ድምጽ አንስማ ሰገሌ ነመፎን ይደገይ ሁሉ ግዜ በስጋ ለባሽ የተለወሰ ነገር አለ የሮንድማ ጀቺ ነማፎኒ ዳዋነ ደበለቱኒቃ ስለዚህ ክርስቶስን ንስማ ካናፍ ክርስቶስን ንደገይ ጆሮአችን ኩርከኝ አክቲቪስቶችን ከመሰማ ወራት የስሪታን ወደረገኙ መጨረሻቸውን ማቁት ኡማሳኒ ወረምበነ ህይወታቸውን ማቁትን ሪንዛይ ወረምበነ እነሱን ከመንሰማ ሳኒ አንገረገኙ ኢየሱስን ንስማ ኢየሱስን ንደገይ ነቢያትን አንስማቸው ራጆተን አከነገይ ቄሳውስትን አንስማቸው ወራሉ ወተታ አከነገይ ግን ክርስቶስን ብቻ አንስማ ክርስቶስን ንደገይ ምክንያቱም የእውነት መለኪያ ኢየሱስ ነው። ሳፈርቱን ጋራ ኢየሱስ ይዳ ኢየሱስን ብቻ አንስማ ኢየሱስን ድዋነ መንፈስ ቅዱስን ብቻ አንስማ ፕሮዋጋይ ድዋረከ እንደዛ ስናደርግ ወሮከስ ጎነ የእግዚአብሔር መንግስት እንወርሳለን። የሞቶማዋ ካንዳ ከመንገዳችን ፈቀቅ አንልም ከራገኛራን ቡታን ኢየሱስን ብቻ እንስማ ኢየሱስን ድዋረገኝ ኢየሱስን ፊል ለፊት ይያየን ኢየሱስን ፉል ድረገኛ ተላ የጌታን ክብር ያንጸባረን ኡልፍነዋ ቀዮ ይፍሳ የጌታን የእግዚአብሔርን ክብር ያበለጨለን ኡልፍነዋ ቀዮ ይፍሳ ጨለቀ ከክብር ወደ ክብር እንለወጣለን ይላል ፍናግረ ኡልፍናት ንጅጅራም ነላ ስለዚህ ኢየሱስን እንስማ ካናፍስ ኢየሱስን ንደገኝ ጆሮአችን ኢየሱስን እንስማ ውርከኝ ኢየሱስን ንደገው ሌላ ነገር አይስማ አንከረ ብራነከ ትርክምንኪ ምናምን ተዎችን አይስማ ዋንታ ገራገራ አገውንቀም ጎይን ባፍ አጣትን የምዘሩትን እንዳንሰማቸው ወራጭ ቡፈጫሰና ከነገፈን አጣትን የማይጠግቡ ወራንቆም እንደ ውሃ አጣትን የምጠጡትን አከብቻይ ተረጭ ቡሉ አንስማቸው አንሳይ ነገውንቀም እግዚአብሔርን ብቻ እንስማ ዋቀየን ዱዋን ይደገፈን
እግዚአብሔር ሰሚ ጆሮ ይስጠን። ዋቃዮ ጉረት እናገኘ ነው ፈቀን መንፈስ ለቤተ ክርስቲያን ምለውን ጆሮ ያለው እስማኤል አፉሪ ሶልዳ ክርስቲያን አትልበታሙ ካንጉረቀ ባዳጋው ጀራ ጆሮአችን መንፈስ ቅዱስን ይስማ። ጉርገኛ አፍሮ ዋቃዮ ረጋው ወደ እግዚአብሔር መንፈስ ዘወር ይበል። ገራ አፍሮ ዋቃዮ ተደቦ ሌላ ነገር አንስማ። ዋንገር ብራን ናገኝ ይህን ስናደርግ ካነ ዮጎኔ መንገዳችን ፐርፌክት ካራንከኝ ስሪ እንከነለሽ ይሆናል። ዋረከነን ቀን ሙዳይን ቀን ወደ እግዚአብሔር መንግስት እንደርሳለን። ገረሞቱ ማዋቃዩ ንገ ያለምንም ተግዳሮት ወደ እግዚአብሔር መንግስት እንገባለን። ሚጠቆ ባለ ገረጎ በክብር ወደ እግዚአብሔር መንግስት እንገባለን። ገረሞቱ ማዋቃት ገል ወደ እግዚአብሔር መንግስት እንገሰግሳለን። ገረሞቱ ማዋቃት ደም ከበጉ ጋር ለዘላለም እንነክሳለን። ወልቻችን በረበራኒ ሞን ክብር ለእግዚአብሔር ይሁን። ወቀየ ፍልተናታው ኢየሱስን እንስማ። ኢየሱስን ነገኝ ሌሎችን አንስማቸው። ዋን ከምብራን ነገኝ ኤልያስን አትስሙ። ኤልያስን ነገኝ ሙሴን አትስሙ። ሙሴን ነገኝና ነቢያትን አትስሙ። ራጆትን ነገኝና ፓስተሮችን አትስሙ። ለቦትን ነገኝና የአገር መሪዎችን አትስሙ። ወራብዬ ቡልቸን ኢየሱስን ብቻ ስሙት። ኢየሱስን ዱዋራጋ መንፈስ ቅዱስን ብቻ ስሙት። አፍሮ ዋቀዩ ዱዋራጋ በዛን ጊዜ ወደ እግዚአብሔር መንግስት ተገባላችሁ። የሮሰና ሞቱ ማዋቃት ይገል ከእግዚአብሔር ጋር ለዘላለም ትኖራላችሁ። ዋቃዩ ወጭኔ ባራባራን እንጅራት ኢየሱስን እንስማ። ኢየሱስን አገኝ። አሜን አሜን። በዚህ ጸልየን እናበቃለን። ከተቀነኔ አሜን። የሰማይ ምድር ጌታ አባቶ የተባረክ አሜን። ጎፍታ ዋቃለ ፋልፋት አሜን። ዛሬ አሁንም ኢየሱስን ስሙ። የሚወደውን ልጅን ስሙ። በሱ ደስ ለኛል አርገ አንተን ደስ የሚያሰኘው ነገር መስማት እንድንችል እርዳን። አሜን። አንተን ደስ የማያሰኘው ነገር ደግሞ ከኛ አርቅ። አሜን። ወአንተን እትገመዱ እኮ እሰንትገመዱ እሰጠጋ እሰንተንገመደ እንጀተ አሜን። እሰጠጋው ከረንደኙ ቃወቁ ረገኛን አሜን። እሰከንደገኘ ከኑልኑራሉ አሜን። ቃሊን የቃሊን ሐሳብ ከቃሊ የሆነን ፈቃድን ሐሳብን ዳንሰማ የሚከላከረን የሚከራከረ መንፈስ በክርስቶስ ኢየሱስ የተፈታዩ አሜን። በግልጽ በስውር የሚዋጋ ለዘላለም ዓለም የተወጋዩ አሜን። ግትር ብለው ለጊዜ ቅዱሳንን የሚዋጋ መንፈስ ግትረኛ መንፈስ የተወጋዩ አሜን። በናዝሬቱ ጌታ በኢየሱስ ክርስቶስ ቅዱሳን ፊት ግትር ያለ መንገድ ዘጊ መናፍስቶች ሰማዓትን የሚዘጉ መናፍስቶች በእግዚአብሔር ሰዓት ተበሉ ይሁን አሜን። ሰሚ ከነካን ጭፈን ከራከን ጭፈን አፉሪ አሞቲ ጥራ ኦኒ መቃ ጎፍታ ኢየሱስን ከርኩ ተማናታ አሜን። ያዋቀዮ ጎፍታ አናዳጋ ኢልማኮ ዳጋ ሰተን ገመዳጀት ኢልማኬ ከራገኞ ሲነከራገኞ አፉራኬ ከራገኞ አትኑ ጋርጋሪ አሜን። አሚወደውን እሱ ነውና እሱን ስሙ አልከ ኢየሱስን የምንሰማበትን ጆሮ ከላይ ከሰማይ ይስጠን አሜን። ልባችን ለአንተ በክርስቶስ ኢየሱስም የተዘጋጀ ይሁን አሜን። ነፍሳችን በጌታ በኢየሱስ ክርስቶስም በአንተ ደስ ይበል አሜን። አፉርከኝ ልቡን ከኝ ስታገመዱ አሜን። ኑን ከን እገልጥ አወጩ ራፍ ኑጅን ታይ አሜን። መቃ ጎፍታ ኢየሱስን ከኑ መርሙ ከኑ ለሉ ልቡን ከኝ ራካ ወራና ሜተው አሜን። ማቲ ከኝ ራካ ወራና ሜተው አሜን። ቢየ ከኝ ራካ ወራና ሜተው ሰበ ከኝ ራካ ወራና ሜተው ወልዶ ተክርስቲያና ራካ ወራና ሜተው አላታለ በከነ ረጅራቱ ኢልማና ማራካ ወራና ሜተው አሜን። በጌታ በኢየሱስ አብያተ ክርስቲያናት የሚዋጋ ለዘላለም የተወጋዩ አሜን። ምድሪቱ ላይ ተቀመጠ ሰው ልጆችን በሙሉ የሚዋጋ በጌታ በኢየሱስ ስም የተወጋዩን አሜን። ቤተሰቦቻችን የሚዋጋ በኢየሱስ ስም ይወጋ አሜን። አባተ ክርስቲያናት ውስጥ ያሉን ክርስቲያኖችን የሚዋጋ በናዝሬቱ ጌታ ስም ስልጣን የተወጋዩ አሜን። በግልጽና በስውር የሚሰራ መንፈስ በክርስቶስ ስም ይወጋ አሜን። በምድራችን ላይ በህዝባችን መሃል የገባ ቋንቋን ያደባለቀ የሚያጣላ መንፈስ ለዘላለም ዓለም በክርስቶስ ኢየሱስ ስም የተወገደ አሜን። ክርስቶስን ከመስማት ክፋትን መስማት ክፋትን መስራትን ያስለመደ መንፈስ በክርስቶስ ኢየሱስ ስም የተመታዩ አሜን። ካሁን በኋላ ስባችን ካሁን በኋላ ምድራችን ክርስቶስን ትስማ ምድራችን ክርስቶስን ይስሙ ስባችን ካሁን በኋላ በጌታ በኢየሱስ ክፋትን ከመስማት አመጽን ከመስማት አመጽን ከመስራት እውነተኛ ክርስቶስ መንገድና እውነት የሆነ ህይወት ሲሆን ኢየሱስ መስማት ጆሮአችሁ የተከፈተ ይሁን ልባችሁ የተከፈተ ይሁን አሜን።
ብይ ኬኛ ሰምኒ ኬኛ ለፍት ኬኛ ካና ቦዴ አማን ቦዴ ክርስቶስን አደገው አሜን ክርስቶስን ይሰዋን ፕራካን ዳገሱ ቻሊነ ካንደለሲሱ መቃ ኢየሱስ ክርስቶስን ብይ ኬኛ ራሰባ ኬኛ ራ ኢትዮጵያ ብይ ኬኛ ራ ካረኩታም ያጣ ሰባ ኬኛ ራ ካን ጎዳን ያጣ አሜን ኮፍታ ጃላሊ ኬራ ወጣ አሜን ጌታ እግዚአብሔር ሆይ የልቤ ፈቃድ የልቤ ሐሳብ ብቻ በክርስቶስ ኢየሱስ መተፈጸሜ ይሁን አሜን ቀሪ ዘመናችን ይታረቀ አሜን ጉያ ኬኛ በበረከኛ ፈንዶሳሉን ፈጥ አሜን የሮን ድማስ ደገኛ ከጅራኑ ገርጋር ሁሉ ግዜ አንተንም በመስማት በክርስቶስ ኢየሱስን ባርከን በዚህ በ2000 2022 አንተንም በመስማት እኛንም ሰው ልጆች በሙሉ ባርካቸው አሜን ቁም ለማፍድ ደሚ ለማቀና ክርስቶስን አገውዳን ወይ ቢስ አሜን ኑንስ በየለፋ ሰበከር ኡንቱማ ለፈከና ረከጅራቱ ነማቀጣይ ሲን አገውዳን ቢስ አሜን ሳአፍሮ ከኛ በረከኛ ፍጡ አሜን ቀሪ ዘመናችን ይተረካ አሜን በጌታ በኢየሱስ ስም ሰጥል አሜን አሜን የአብርሃም በረከት ኤፒ አብርሃም የይስሐቅ በረከት ኤፒ ይስሐቅ የያዕቆብ በረከት ኤፒ ያዕቆብ የዮሴፍ በረከት ኤፒ ዮሴፍ የነቢያት በረከት ኤፒ ራጅ የሐዋርያት በረከት ኤፒ ርከሞታ የጌታችን ኢየሱስ ክርስቶስ በረከት ኤፒ ጎፍታ የመንፈስ ቅዱስ በረከት ኤፒ ቆልቆሉ ከሁላችሁ ጋር ይሁን እንደገሰም ተቃጣ እግዚአብሔር ተጠብቃችሁ ፊቱ ይመልስላችሁ ሰላሙን ይስጣችሁ ነጋሲን ይፈላጡ በአብ መቃባት በወልድ ቃልማ በመንፈስ ቅዱስ መቃፈርቁልቁል አንድ አምላክ ዋቀቶ ከዘላለም እስከ ዘላለም ድረስ ብራማብራት ከትውልድ እስከ ትውልድ ድረስ አሎታ አንገረሎ አሜን አሜን ለሆነ አሜን አሜን ከንጀረም እግዚአብሔር ቢፈቅድ ዮ ዋቀዮች ብንኖር ዮ ጅራል ሌላ ጊዜ ያብራ በሌላ አርስተላይ እስከምንገናኝ ድረስ ታድሬ ብራራን ከወለገሩ የእግዚአብሔር ጸጋ ይብዛላችሁ ይላል አያኒ ዋቀብ ሲኒው ባይ ሻሎም ብለን እንሰናበታችኋለን አጋን ሲኒ ጀነ ይጥ